ዜና መጽሄታችን አሁንም እንደቀጠለ ነው ቀደም ሲል ባስተዋወቅኩት መሰረት በአዲስ አበባ የሚከናወኑ ሁነቶችን በተመለከተ በቀጥታ መስመራችን ላይ ተገኝተው ዘጋቢዎቻችን መረጃ የሚያጋሩን ይሆናል በቅድሚያም አንዷ ለም መናን በአዲስ አበባ ከቤተ ሙከራ እስከ አዝመራ በሚል በጠቅላይ ሚኒስትሩ የተጀመረው የግብርና ሳይንስ ኤክስፖ ዛሬም በሳይንስ ሙዚየም በሌማት ቱርፋት ፕሮግራም የፓናል ውይይት እየተካሄደ ይገኛል ይህን በተመለከተም መረጃ ሊያደርሰን አንዱ አለም መናን በቀጥታ መስመር ላይ ይገኛል አንዱ አለም መረጃዎች መረጃዎችን መቀጠል ትችላለ አመሰግናለሁ አብዮት እንግዲህ ቀደም ሲል እንደገለጽከው በተለይ ከቤተ ሙከራ ከቤተ ሙከራ እስከ አዝመራ በሚል በጠቅላይ ሚኒስትር የተጀመረው የግብርና ሳይንስ ኤክስፖ ማለት ነው ዛሬም ቀጥሏል በዚህ ላይ እንግዲህ የተለያዩ ሁነቶች ተከናውነዋል ዛሬ የቀጠለው በሌም አቶሮፓት ላይ አተኩሮ ነው ከዚህ በፊት እንግዲህ በተለይም በበጋ መስኖ ስንዴ ና በሌሎች የግብርና ውጤቶች ላይ የግብርና ግባት እንዴት ማሳደግ ይቻላል በሚሉ ጉዳዮች ላይ ከኤክስፖ ጎን ለጎን ምክክሮች ሲደረጉ መቆየታቸው ይታወሳል ማለት ነው በዛሬ ሁለት በተደረገው እንግዲህ የሌም አቶሮፓትን አስመልክቶ ክንውን የመክፈቻ ንግግር ያደረጉት የኢፌዴሬ ህዝብ ተወካዮች ምክር ቤት አፈጉባኤ አቶ ታገሰ ጫፎ እንዲሁም የግብርና ሚኒስትሩ ዶክተር ግርማ አመንቴና እንዲሁም ደግሞ ሌሎች የአለም አቀፉ የእንስሳት ሀብት ምርምር ተቋማት ተወካዮች እንደም ኢትዮጵያ ዳይሬክተሮች ተገኝተው በዚሁ ላይ ምክክርና ሀሳባቸውን አጋርተዋል አብዮት እንደው ከዚህ ሀሳብ ከማቅረባችን በፊት የልማት ትሩፋት ምንድን ነው የሚለውን ሀሳብ ነ የልማት ትሩፋት በተለይም ደግሞ ለምግብ ስርዓት የምግብ ዋስትና ማረጋገጥን አላማ ያለው በተለይም በእንስሳት ሀብት ላይ አተኩሮ የኢትዮጵያን የእንስሳት ሀብት ውጤቶች በተለይ የወተት የማር እንዲሁም ደግሞ የአሳና የዶሮ የእንቁላል ሀብቶችን ማሳደግ አላማ ያለው ፕሮግራም ነው ማለት ነው የውጭ ንግድ ገቢን ማሳደግ አላማ አድርጓል በሌላ በኩል ማለት ነው እንግዲህ ከውጭ የሚገባው ምርት በተለይም ወደ 25 ሚሊዮን ዶላር በዚ ጋር በተያዘ ወጪ ይደረግበታል ስለዚህ ያንም ያስቀራል እዚሁ ጋር በተያዘም የስራ እድል ይፈጥራል ተብሎ ይታሰባል አብዮት የወተት ምርት አሁን ከተደረሰበት እንግዲህ 69 ቢሊዮን ነው በአሁኑ ወቅት የግመልና የላም ወተት ያለው ማለት ነው 9 ቢሊዮን ሊትር ነው በቀየ እየተመረተ የሚገኘው ስለዚህ ቀጣይ ደግሞ ይህን ምርት ወደ 11.7 ቢሊዮን የማሳደግም ሀሳብ አለው ማለት ነው የዶሮ እንቁላል ምርት እንግዲህ አሁን ካለው 32 ቢሊዮን ወደ 92 ቢሊዮን የማድረስ ሀሳብም አለው ማለት ነው የዶሮ ስጋ ምርት አሁን ደግሞ ከተደረሰበት 9 ሺ ቶን የዶሮ ስጋ ምርት ወደ 240 ሺ ቶን አለው ማለት ነው የማር ምርት አሁን ደግሞ 140 ቶን ነው የተመረተ የሚገኘው ስለዚህ ወደ 296 ሺ ቶን የማሳደግ ሀሳብ ማለት ነው ይሰማል ልቀጥል ስለዚህ በዚሁ ላይ እንግዲህ በተያዘ ዛሬ እዚሁ ላይ ውይይት እየተደረገ ነው ይህን የሌማት ቱርፓት በጠቀላይ በሀገሪቱ ደረጃ ማሳደግ ሲታሰብ የሙሁራን ተመራማሪዎችም ሀሳባቸውን እንዲያፈልቁ እዚህ በፊት የነበሩ ችግሮችን ለማነሳሳት አላማ ያለው ነው ማለት ነው በፓናል ውይይቱ ላይ እንግዲህ መክፈቻ ነግር ሲያደርጉ የግብርና ሚኒስትሩ ዶክተር ግርማ አመንቴ ማለት ነው ግብርናው በአሁኑ ሰዓት መዋቅራዊ ሽግግር ላይ ነው የሚገኘው ይህን መዋቅራዊ ሽግግር ሲገኝ ደግሞ በተለይ ከስንዴ ምርትና በሌማ ቶርፋት ከፍተኛ አስተዋጽኦ ና እድገት እያሳየ ይገኛል በአሁኑ ሰዓት በዚህ ደረጃ ያለው ችግር ምንድን ነው በእንስሳት ዘርፍ የምርምር ማዕከልና ለአርሶአደሩ ለአርሶ አደሩ በቂ የምርጥ ዘሮች ና ዘር የዎች ማቅረብ አልተቻለም ስለዚህ የግብርና ተመራማሪዎች ተመራማሪዎችና እንግዲህ ባለሙያዎች ወደ አርሶ አደሩ ቀርበው ይህንን ሀብት ማሳደግ የምርምር ተቋማትን ማሳደግ ወደሚችሉ በደረጃ መሸጋገር ይኖርባቸዋል ብለዋል ማለት ነው ስለዚህ የእንስሳት ሀብት የዶሮ የማር ምርትን ስናሳድግ እነዚህን ነገሮች በማሳደግ ነው እስካሁን ይህንን ለማድረግ በመታሰቡ 26000 የሌማት ትሩፋት ማዕከሎች ወይም መንደሮች መገንባት እንደተቻለ ነው ሚኒስትሩ ያነሱት ማለት ነው በ25 ሚሊዮን የአንድ ቀን ጫጩት ዶሮ ወይም ዶሮዎችን ለአልሚዎች ወይም ለሚያሳድጉ ለተደራጁ ሰዎች እና ወጣቶች ማከፋፈል ተችሏል እንዲሁም ደግሞ ከ ሚሊዮን በላይ ጊደርና ላሞችን እንዲሁ ማዳቀል መቻሉን በዚህ የሌማት ቱርፓት ፕሮጀክት ላይ አንስተዋል ማለት ነው ይህ የሌማት ቱርፓት የምክክርና ፓናል ውይይት እንግዲህ ሀሳቦችና ምክክሮች በታል ማለት ነው የፌዴራል ህዝብ ተወካዮች ምክር ቤት አቶ ታገሰ ጫፎ የበጋስ እንዴና የልማት አሳድገን አሁን ሀገሪቱ ያለችበትን ከፍተኛ የምግብ ችግር ማሳደግ ወደሚችል አቅም መቀየር ይኖርበታል የሚል ሀሳብ አንስተዋል ማለት ነው በዚህ መድረክ ላይ የምትገኙ ተመራማሪዎች የግብርና ባለሙያዎች ና የግብርና ሚኒስቴር ይህንን አቅም ማሳደግ ይገባል ኢትዮጵያ በአጠቃላይ በአፍሪካ ከፍተኛ የሆነ የእንስሳት ሀብት ቢኖራትም ከዘርፉ ግን የተጠቀመች አደለችም በየአመቱም 25 ሚሊዮን ዶላር ከውጭ ታስገባለች ለዚህ ዘርፍ ማለት ነው እንዲሁም ደግሞ በቂ የተመጣጠነ ምርት የተመጣጠነ ምግብ ባለመመገባቸው ኢትዮጵያን ህፃናቶች ለመቀንጨር ችግር ተደርገዋል ስለዚህ ሁለቱንም መቅረፍ የምንችለው ይህንን ማሳደግ ስንችል ነው በዚህ ላይ መረባረብ ይገባናል የሚል መልእክታ አስተላልፈዋል ማለት ነው 200 ሊትር በአመት እንግዲህ አንድ ሰው መጠጣት ወተት መጠጣት ቢገባውም ከፍተኛ እንስሳት ሀብት ያላት ኢትዮጵያ ግን ለዜጎቿ ይህን ለማድረግ አልታደለችም ይህን ታሪክ መቀየር ይገባናል የሚል ሀሳብ አንስተዋል በሌላ በኩል የዓለም አቀፉ የእንስሳት ምርምር ተቋም ወይም ኢልሪ የሚባለው ተቋም ተወካይ ማለት ነው ናሞኩሉ ቾቢች እንዲሁ በዚሁ መድረክ ላይ ተገኝተው ነበረ ይህ ፕሮጀክት በተለይ መታሰብ ያለበት የኢትዮጵያ ብቻ ሳይሆን የምስራቅ አፍሪካን የምግብ ዋስትና ችግር የመቀየር አቅም ያለው ነው እዚህ በቀጠናው ደግሞ ከፍተኛ ድርቅ ተጋላጭ ሆነ አካባቢ ነው ስለዚ የእንስሳት ሀብትን ማሳደግ ጥሩ ዝርያ ያላቸውን እንስሳቶች ካሰፋን በዚህ በምስራቅ አፍሪካ ገደማ የሚከሰተው ድርቅ ክፍለ አህጉሩን የማይጎዳው ደረጃ ላይ ማድረስ ይቻላል ስለዚህ ይህ የኢትዮጵያ ፕሮጀክት ለሀገሪቱ ብቻ ሳይሆን ለቀጠናውም ጠቃሚ ነው የታዳጊዎችን የምግብ ችግር በመፍታት ጥሩ ጭንቅላት ያላቸው ህጻናትን በማሳደግም እንዲሁ ይህ የሌማት ቶርፓት አስተዋጽኦ ስለሚያደርግ እዚህ ላይ መረባረብ መደገፍ ይገባናል የሚል ሀሳብን አንስተዋል አብዮት በእኔ በኩል ያሉት መረጃዎች እነዚህ ናቸው